ጤና ይስጥልን ውድ የአብሮት ለርኒንግ ቻናል ተከታታዮች እንደምን ቆያችሁ? እንኳን ወደ ዛሬ ቪዲዮአችን በሰላም መጣችሁ። ያው ዛሬም እንደተለመደ በሌላ ርዕስ መጥተናል። ባለፈው ቪዲዮአችን እንዳወራነው ስለ ናሽናል ኢንተረስት አውርተን ነበር። በመጀመሪያው የቻፕተር 2 ምዕራፍ ማለት ነው ወይም ደግሞ ይዘት። በዛ ርዕስ የተለያዩ ጉዳዮችን አንስተን ነበር። ለምሳሌ we have defined what national interest is, we have seen the focus of national interest, we have seen the different strategies to achieve national interest. ያኔ እንደተናገርነው ኮንሴፕት ኦፍ ወይም ደግሞ ናሽናል ኢንተረስት በሚለው በሁለት ፓርት ከፍለነው ነበር። ያኛው የመጀመሪያ ፓርት ነው። ዛሬ ደግሞ ሁለተኛው ፓርት ኦፍ ናሽናል ኢንተረስት ኮንፍሊክቲንግ ክራይቴሪያ ኢን ዲፋይኒንግ ናሽናል ኢንተረስት የሚለውን ርዕስ ዛሬ ዲስከስ እናደርጋለን ወይም ደግሞ በዚህ ቪዲዮ እናወራለን ማለት ነው። So we have seen the different strategies in the previous class, and now there is another issue in the concept of national interest. There are criteria. In which criteria or in which priority it should be defined? በምን priority define መደረግ አለበት መገለጽ አለበት የሚለውን የተለያዩ ኢሹዎችን ከዚህ ጋር የተያዙ controversies ይዘን ቀርበናል። So there are multiple conflicting criteria compete for priority in the minds of decision makers as they shape the contents of national interest. So the decision makers individuals ወይም ደግሞ groups ስለ priority of national interest በሚመለከት በየትኛው ክራይቴሪያ ዲፋይን እናደርገው የሚለውን የተለያዩ ኮንትሮቨርሻል የሆኑ ወይም ደግሞ ኮንፍሊክቲንግ የሆኑ ክራይቴሪያዎችን አሉ። በተለይ ደግሞ በኮሎምበስ የተባለውን ጸሐፊ ወይም ደግሞ አውተር በዛ መሰረት የተለያዩ ክራይቴሪያዎች አሉ እዚህ ቶፒክ ላይ ዲስከስ እናደርግባቸው ማለት ነው። So according to Columbus, there are multiple criteria used in defining national interest. The first one is operational philosophy. Then this is practice based or it is something with a concern with the operation of national interest. So there are two major styles of operation. One is act in a bold and sweeping fashion. Sometimes it is known as sympathetic in the decision making literature. So ይህ ማለት ነው አንዳንድ ናሽናል ኢንተረስት ስትራቴጂዎች፣ ፖሊሲዎች፣ ኢንስቲትዩሽን ምን ሊሆን ይችላሉ አስቀድመው ውጤታቸውን የታወቀ ሲሆን በቀጥታ አንድ ባለስልጣን ወይም ደግሞ አንድ ዲሲዥን ሜከር ወደ ኦፊስ ወይም ደግሞ ወደ ኃላፊነት ሲመጣ ቀጥታ የሚቀይራቸው ሲያወላውል ባንዴ ወይም ደግሞ በአጭር ጊዜ የሚቀይራቸው በአዲስ አሰራር የሚቀይራቸው የፎሬን ፖሊሲ foreign national interest ይዘቶች ወይም ደግሞ አስተሳሰቦች አሉ። So upon taking office, some decision makers or policy makers may introduce major new practice, policies and institutions as well as this is by discontinuing the others. ከዛ በፊት የነበሩ ፖሊሲና ፕራክቲስ ወይም ደግሞ ኢንስቲትዩሽን እንዲቆሙ በማድረግ በእነሱ ቦታ ላይ አዳዲስ አሰራሮችን ያስቀምጣል። ስለዚህ አሳምፕሽን አለው። ይህን የሚሆንበት ዋና አሳምፕሽን ምንድነው? The decision makers have enough information about an important issue. ስለዛ ጉዳይ በቂ የሆነ ኢንፎርሜሽን አላቸው። ከውጭ ሆነ ሲታዘውት የነበረው ወይም ደግሞ አሳይስ ሲሰጡበት የነበረው ወይም ደግሞ ሪሰርች ሲሰሩበት የነበረና ውጤቱ አስቀድሞ የሚያውቁ ስለሆነ ያን ነገር ከዛ በላይ እንዳይቀጥል ኮንሲኩዌንሱ በደንብ ከማወቅ የተነሳ ያንን እድል ወይም ኦፊስ እንዳገኙ ወዲያውኑ የሚቀይሯቸው አሰራሮችን ይኖራሉ ማለት ነው። ሶ እንደዛ አይነት ኢሹዎች በኔቸራቸው ኮምፕሌክስ አይደሉም፣ ቀላል ናቸው። ወዲያውኑ ሪፕረስ ቢደረጉ ኦር ቦልድ የሆነ ኢኒሺዬቲቭስ ቢወሰድ ያን ያህል ውጤታቸው ጎጂ አይሆንም። ኮምፕሌክስ አይደለም፣ ለመቀየርም ያን ያህል ውስብስብ የሆነ አስቸጋሪ ሁኔታ አይፈጥሩም ማለት ነው። ያን ነው አሳምሽኑ። ስለዚህ ዲሲዥን ሜከርስ ከነበረባቸው የቆየ አንደርስታንዲንግ ወይም ደግሞ ኢንፎርሜሽን ተነስቶ ያን ለመቀየር ያን በአንድ ጊዜ አክሽን እንዲወስዱ ያስገዳቸዋል። ሶ አክት ኢን ኤ ቦልድ ኤንድ ስዊፒንግ ፋሽን ማለት በአንድ ጊዜ የነበሩ ሁኔታዎችን እንዲቀይሩ የማድረግ ፕራክቲስ ነው። ሶ ኢሚዲየት የሆነ አክሽን ነው። አክት ኢን ኤ ካሽን ፕሮቢንግ ኤንድ ኤክስፐሪመንታል ፋሽን የሚለው ሁለተኛው ስታይል ደግሞ ምንድነው? ኢት ኢዝ ኢንክሪመንታል ስቴፕ ባይ ስቴፕ የሚሆን ነው። it is based on try and error approach ነው። በሂደቶችን እየተከተለ ከስተቱ እየተማረ ያስተካከለ በሂደት ነው የሚስተካከለው እንደዛ አይነት ነገር። ሶ ኢንክሪመንታል ነው ዴቨሎፕመንቱ ኢንክሪመንታል ነው። ከስቴፕ ወደ ስቴፕ ወደ ሌላኛው ስቴጅ በሚያድግበት ሂደት ፐርፌክት እየሆነ ይመጣል ማለት ነው። ሶ ኢንክሪመንታል ኢን ዲሲዥን ሜኪንግ ሊትሬቸር ይባላል። አሳምፕሽኑ ምንድነው?
political and economic problems under that context are too complex በዚህ ሁኔታ ውስጥ ያሉ የኢኮኖሚና የፖለቲካ ቻሌንጆች ወይም ደግሞ ፕሮብሌምስ በጣም ኮምፕሌክስ ናቸው ስለዚህ ኢሚዲየት አክሽን መውሰድ ከፋ አደጋ ወይም ደግሞ ዲቫስቴቲቭ የሆነ ኮንሲኩዌንስ ሊያመጣ ይችላል ማለት ነው የከፋ ውጤት ይኖረዋል ስለዚህ ኢሚዲየት አክሽን የወሰድባቸው እንደዚህ አይነት ነገር ሪፕሌስ አይደረጉም ዲስኮንቲኒው አይደረጉም ሶ ያንን ኮምፕሌክስ ኔቸር ቦልድ ኢኒሺዬቲቭ ላለ መውሰድ ሲባል ስቴፕ ባይ ስቴፕ ነው ኢሚዲየት one action sweeping fashion ላለ መውሰድ ስቴፕ ባይ ስቴፕ ዲቨሎፕ ይሆናል ማለት ነው ሶ እንደዛ አይነት operational philosophy style usually seeks to perfect existing legislations policies institutions and practices ስለዚህ የነበሩ አሰራሮችና ልምዶችን ወይም ደግሞ ተቋማዊ ፖዚሽን ወይም ተቋማዊ አሰራሮችን እንዲጠነክሩ ሞር ፐርፌክት እንዲሆኑ ጥራት እንዲኖራቸው ጥንካሬ እንዲኖራቸው የማድረግ ላይ ያተኩራል እንጂ ቀጥታ ወይም ደግሞ ኢሚዲየትሊ እነዛ ሪፕሌስ ወይም ዲስኮንቲኒው እንዲደረጉ አይፈልግም ማለት ነው ሶ እንደዛ አይነት ስታይል act in a caution probing and experimental fashion በኤክስፐሪመንት በትራይ ኤንድ ኤረር በሂደት የሚስተካከል ኢሹ ነው ማለት ነው the other one is ideological criteria in this criteria of national interest governments employ ideological criteria and establish their relations on the basis of that criteria so ሀገራት የሚኖራቸውን የአሊያንስ ወይም ደግሞ ኢነሚ አይደንቲፊኬሽን ፕሮሰስ ምን ላይ ቤዝድ ያደረገ ነው አይዲዮሎጂካል ክራይቴሪያ ቤዝድ ያደረገ የሚመስላቸው ወይም ደግሞ የሚከተሉትን አይዲዮሎጂ ተማሳሳይ የሆነ ሀገራት እነዛ እንደ አሊያንስ መውሰድ ከሚከተሉት አይዲዮሎጂ በተቃራኒ ያለው ሀገራት ደግሞ እንደ ጠላት መውሰድ አንዱ ፕራክቲስ ሊሆን ይችላል ወይም ደግሞ ያንን አይነት አይዲዮሎጂ ራሱ የአይዲዮሎጂ አስተሳሰብ የናሽናል ኢንተረስቱ መሰሶ ወይም ደግሞ ወሳኝ ፒላር ኢሹ ተደርጎ ሊወሰድ ይችላል ማለት ነው ሶ ዋና ዳይሬክሽናቸው ወይም ደግሞ ድራይቪንግ ፎርሳቸው አይዲዮሎጂካል ክራይቴሪያ ነው የሚሆነው ለናሽናል ኢንተረስት ለምሳሌ ኮልድ ዋር ታይም የነበረውን ፕራክቲስ ማየት እንችላለን the ideology of the communism and the capitalism had been often used to establish cooperation or conflict with the countries so በኮልድ ዋር ታይም የነበረውን ፕራክቲስ የዓለም ፖለቲካ ካየ ነው አይዲዮሎጂ መሰረት የነበረ ብሎክ ነው የነበረው ሶሻሊስት ብሎክ እና ካፒታሊስት ብሎክ ምንለው መለያቸው ዋና የልዩነታቸው ሴንተር የነበረው አይዲዮሎጂ ነው በአይዲዮሎጂ መሰረት ያደረገ ጉድኝት ነበራቸው ወይም ደግሞ አሊያንስ ነበራቸው አይዲዮሎጂ መሰረት የነበረ ኮምፒቲሽን እንዲም አንታጎኒዝም some extent of conflictual interests ነበራቸው ማለት ነው ሶ አይዲዮሎጂ ምን ያህል ልዩነታቸው ጫፍ እንደነበረ ወይም መነሻና ክራይቴሪያ እንደነበረ ያን ማየት እንችላለን ወደ ኢትዮጵያ ከመጣን during monarchical time የነበረው during imperial ስላሴ የኢትዮጵያ ሊበራሊዝም ስርዓት እንደ ወዳጅ የሚወስዳቸው የምዕራባውያን ሊበራል ተከታይ ሀገራት ዩኤስኤ እና ግሬት ብሪቴን ነበሩ ወደ ደርግ ስርዓት ከመጣንም የነ ኩባ እና የነ ራሺያ የነበረው ኮሙኒስት ሀገራት እነሱ እንደ ወዳጅ ወይም ደግሞ አሊያንስ ይወሰድ ነበር የፒአርዲኤፍ ሲስተም ከመጣን ደግሞ የሩቅ ምስራቅ ሀገራት እነዚህ የዲቨሎፕመንታል ስቴት አፕሮች የሚከተሉ ሀገራት የሩቅ ምስራቅ ሀገራት ሳውዝ ኮሪያ ታይዋን እና ሲንጋፖር የመሳሰሉ ሀገራት እንደ አይዲዮሎጂካሊ እንደ ሞዴል ይታዩ ነበር ማለት ነው ሶስተኛው ሞራል ኤንድ ሌጋል ክራይቴሪያ sometimes states are expected to act morally equipped with acting honesty in public decisions so public decision በህዝባዊ ውሳኔ ላይ ወይም ደግሞ በሀገር ጥቅም ላይ በሚመለከት ሀገራት አንዳንድ የሚወስኗቸው የናሽናል ኢንተረስት ኢሹዎች ከሞራል አክቲቪቲ ከሞራል ሪስፖንሲቢሊቲ ጋር አብረው እንዲሄዱ ይፈልጋል ከህጋዊ ከዓለም አቀፍ ህግ ጋር በማይጋጭ መንገድ ወይም ደግሞ ዓለም አቀፍ ህግ ክራይቴሪያ ባሟላ መንገድ እንዲወስኑ ወይም አክት እንዲያደርጉ ኤክስፔክት ይደረጋል ማለት ነው ሶ ያን መሰረት ያደረገ ናሽናል ኢንተረስታቸው መነሻ ወይም ዋና ክራይቴሪያ የሚሆነው whether it has correlation with moral responsibility and international law or legal aspects of the international politics or international order so moral behavior በኢንተርናሽናል ፖለቲክስ ምን ዲፋይን ያደርጋል moral behavior of countries የሀገራትን moral behavior ምን ኢንቮልቭ ያደርጋል it is standing up for principles to which you are morally committed morally በጣም ቁርጠኛ ለሆንክለት ላመንክለት ዓላማ more stand up ወይም ደግሞ አቋም እንዲኖርህ ማድረግ በአቋም መሰረት በሞራላዊ
ኃላፊነትን መሰረት አክት ማድረግ and that are widely accepted in your culture እንደዛ አይነት moral principles moral commitments they have what cultural base አላቸው ማለት ነው በዛም ሀገር በዛም ማህበረሰብ በዛም ስርዓተ መንግስት የሞራላዊ መሰረት አለው ያ ካልቸራል ባህላዊ እሴት ተደርጎ ይወሰዳል ማለት ነው ያን መሰረት ያደረገ ናሽናል ኢንተረስት ሲሆን ሌጋሊ ስናየው ደግሞ acting legally means abiding by the rules of international law to the extent that such rules are identified and accepted ስለዚህ በኢንተርናሽናል ሎው ተገዢ መሆን ሀገራት ለዓለም አቀፍ ህግ ተገዢ ሲሆንና ያንን ህግ ወይንም ደግሞ ዓለም አቀፍ መርህ የዓለም አቀፍ ህግ መሰሶች የሚባሉ ወይንም ደግሞ ፕሪንሲፕልስ የሚባሉ ያን መሰረት ያደረገ አክሽን እና ዲሲሽን ሲኖራቸው ማለት ነው ሶ እነዚህ ህጎች ደግሞ አክሴፕትድ የተደረጉ ፓርት ኦፍ ዘ ናሽናል ኖርም ወይንም ደግሞ ኖርም ህጋዊ አካል ተደርገው የወሰዱ የስምምነቱ አካል እና ሀገሪቱ የህግ እሴት ተደርገው የሚወሰዱ መርሆች ናቸው ማለት ነው ሶ ያንን መሰረት ያደረገ ናሽናል ኢንተረስት ሞራል ኤንድ ሌጋል ክራይቴሪያ ይኖረዋል ማለት ነው በዛ አንግል ነው ናሽናል ኢንተረስቱ whether it is good or not or evaluate የሚደረገው ከዛ አንግል ነው ማለት ነው the other one is pragmatic criteria it is an opposite to the previous one ወይም legal እና moral criteria ካልነው በተቃራኒ ዓላማ የሚያራምድ ማለት ነው so under this criteria decisions are made without considering normative issues so what is good what is bad የሚለውን የጀጅመንት ኢሹ ግምት ውስጥ ያስገባ የሚወሰድ ነው the only criteria is consequence of the action or consequence of their decisions የሀገራትን ውሳኔ የሀገራትን ፖሊሲ አክሽን ውጤት ላይ የሀገራትን ፓወር እና ሰርቫይቫል ሚና አለው ወይ የለውም ኮስት ያስከፍላል ወይ ደግሞ ዋጋ ያስከፍላል ወይ ለነዋና ክራይቴሪያቸው እንጂ what is bad or normative የሆነ አስፔክት አይደለም so looking at issue and events around you and the world with sense of prudence ስለዚህ ዓለምን በፕሩዳንስ በጥንቃቄ ማየት የሀገራትን ግንኙነት የሀገራትን ውጭ ጉዳይ የውጭ ግንኙነት የውጭ ፖሊሲ የሀገራትን ውሳኔ ይህንን በጥንቃቄ ማየት የሚታይበት አንግል ከምንድነው ከውጤቱ አንፃር ነው ኮስት ኤንድ ቤኔፊት አናሊሲስ ይሰራል ማለት ነው ሶ እንደዚህ አይነት በጣም some sort of rationality ያስፈልጋቸዋል ዲሲሽን ሜከሮቹ ራሽናል መሆን ያስፈልጋቸዋል ራሽናሊቲ ከምን አንግል ነው ካልን አሁንም ከሚያስከትለው ጥፋትና ከሚያመጣው ትርፍ ነው ያን ነው መሰረታው ካልኩሌሽን በምን አለፈ አይደለም or ምን አይነት ሂደቶችን አለፈ ፕሮሲጀራል ኢሹ ሳይሆን it is a consequential issue የኮንሲኩዌንስ የውጤቱ ኢሹ ነው ፕሮሲጀር በምን አለፈ ሂደቱ ምን ይመስላል በሚለው ኢሹ አይደለም so it is based on scientific analysis of cost and benefit or merit and demerit analysis so የአክሽኑ ሜሪት እና ዲሜሪት ኮንሴፕት ግምት ውስጥ ይገባል ኮስት እና ቤኔፊት አናሊሲስ ሳይንቲፊክ በሆነ ወይ ምን ይደረጋል ማለት ነው አናሊሲስ ይሰራል ያንን ለሀገሪቱ ያለው ጥቅም አንፃር ማለት ከጥቅም አንፃር ነው so it is practical utility of merit of your action will be counted or considered so የአክሽንህን ሜሪት ጥቅማ የሀገራትን የፖሊሲ ሜከርስ ውሳኔ መጨረሻ ኮንሲኩዌንስ ወይ ያለውን ጥቅም አድቫንቴጅ ነው እሱ ነው ካልኩሌት የሚደረገው ያን ከሆነ ህጋው ቢሆን no matter so brief language ወይ ደግሞ በሌላ precise በሆነ language በአማርኛ ስንገልጸው ይህንን ኮንሴፕት ምን ያንጸባርቃል ካልን የትም ፍጪው ዱቄትን አምጪው አይነት ነው የትም ፍጪው ዱቄትን አምጪው ዱቄትን የሚፈልገው ከየትም ይሁን ከየትም በህጋው ይሁን በህግ አልባ ይሁን ደግሞ ከህገወጥ መንገድ የሚፈልገውን ዱቄት ነው like that እዚህ ውስጥ ምንድነው የሀገራትን ጥቅም ነው ወይም ደግሞ ፓወር ነው ዋና ነገር የሚያሳስባቸው እንጂ ያን መንገድ እንዴት ተገኘ ህጋው ነው አይደለም ሞራሊቲ ያለው የለም አይደለም okay the other one is professional advancement criteria that action may be manipulated and judged in coordination of your personal success ይሄ ደግሞ የፐርሰናል ሰክሰስ የዲፕሎማቶች የፕራክቲሽነርስ ፐርሰናል ሰክሰስ መሰረት ያደረገ ናሽናል ኢንተረስት ማለት ነው so professional advancement criteria ማለት more skill or experts engagement የሚፈልግ ማለት ነው expert or elites pressure እና skill የሚፈልግ ማለት ነው
ሶ ሊደርስ ሜት ቹዝ ኮንፈርሚቲ ያው አንዳንድ መሪዎች ከህብረተሰብ ጫና ወይም ህብረተሰብ አክሴፕት ከሚያደርጋቸው አስተሳሰቦች ጋር ራሳቸውን ኮንፈርሚቲ እንዲኖር ያደርጋሉ ወይም ደግሞ ከኤሊት ስትሮንግ ኤሊትስ ፕሬዠር ጋር የኤሊቶችን ጫና የኤሊቶችን አስተሳሰብ የኤሊቶችን ፍላጎትን ግምት ውስጥ ያስገባ ሊሆን ይችላል ያንን ፐርሰናል ሳክሰስ ያንን ያዋጣል ከሚል አንጻር ነው ማለት ነው ሶ this support they consider indispensable for their political survival so እንደዛ አይነት ነገሮችን ለፖለቲካል ሰርቫይቫሉ በጣም አስፈላጊ ወይም ጠቃሚ ናቸው ተብለው የሚወሰዱ ሲሆኑ እንደዛ አይነት ሰፖርት ይኖራቸዋል ሶ ሰፖርት ለዛ አድቫንቴጅ አለው ከሚል ነው ማለት ነው ስለዚህ በአጭሩ ይሄንን ደግሞ ፕሮፌሽናል ሳክሰስ ወይም ፕሮፌሽናል ኤክስፐርትነስ የሚጠይቁ አይነት ናሽናል ኢንተረስቶች ናቸው ማለት ነው ሶ ከዛ አንግል ሳክሰስፉል ናቸው ሜጀር የሚደረገው ከዛ ግለሰቦች ወይም ደግሞ ፐርሰናል ሳክሰስ እና የፕሮፌሽናል አክቲቪቲ አንግል ነው የሚታየው ማለት ነው other one is partisan criteria and this tends to equate the survival and success of your political party or any organization within the state or regardless of its origin whether it have ethnic or religious origin with that of the survival and success of your country so የአንድ ፖለቲካል ወይም የአንድ ኦርጋናይዜሽን ሳክሰስ ከሀገሪቱ ህልውና ከሀገሪቱ ድል አድራጊነት ወይም ደግሞ ውጤታማነትን ፓራሌል ወይም የሚታይ ወይም ደግሞ ኢኩዊቲ የሚደረግ ከሆነ ያንን ክራይቴሪያ ፓርቲሳን ክራይቴሪያ እንለዋለን ኦር ቢሮክራቲክ ክራይቴሪያ ሊሆን ይችላል ይሄንን ቢሮክራሲያዊ አሰራር ፕራይቬታይዝ የሚደረግበት ከሆነ በአንድ ሀገር ምክንያቱም ለናሽናል ኢንተረስቱ መሰሶ ነው ወይም ደግሞ በጣም ኢምፖርታንት ኤሌመንት ነው ኮር አስፔክት ነው ተብሎ የሚወሰደው ቢሮክራቲክ ክራይቴሪያ ፖሊሲ ኢሹ ተደርጎ የሚወሰድ ከሆነ ወይ ፖሊሲ ኤሌመንት ተደርጎ የሚወሰድ ከሆነ ይሄን አንዱ ፐርሰን ክራይቴሪያ ነው or equating the interest of your organization with the national interest ለምሳሌ የመከላከያ ተቋም ሊሆን ይችላል አየር መንገድ ሊሆን ይችላል ቴሌኮሙኒኬሽን ሊሆን ይችላል or የመብራት ኃይል ሊሆን ይችላል የሆነ ሀገሪቱ እሴት ኢንተርፕራይዝ አለኝ የምትለው ተቋም ሀገሪቷን አለኝ የምትለው ተቋም እንደዋና የሀገሪቷን ናሽናል ኢንተረስት ፒላር ተደርጎ የሚወሰድ ከሆነ ያንን ፓርቲሳን ክራይቴሪያ ነው ስለዚህ ከፖለቲካ ፓርቲዎች ብቻ ሳይሆን ከፖለቲካ ፓርቲ ውጭ ያሉ ተቋማትን ጭምር ነው ባጭሩ ተቋማት መሰረት ያደረገ ናሽናል ኢንተረስት ነው ተቋማትን ወይም ደግሞ ፓርቲዎችን ሊሆን ይችላል የሆነ ሳክሰስፉል ኦርጋናይዜሽን የሀገሪቱን ናሽናል ኢንተረስት ዋና ፒላር ኢሹ ተደርጎ የሚወሰድበት ሁኔታ ከሆነ ፓርቲሳን ክራይቴሪያ በዚህ ያደረገ ናሽናል ኢንተረስት ነው ማለት ነው የሚዲፋይን አደራረጉ the last one is foreign dependency criteria foreign dependency criteria as its name refers that this applies most of the time in less developing countries or with countries that who are colonized and even after political independence ያን አይነት ፕራክቲስ ያለባቸው ሀገራት ከፖለቲካል ኢንዲፔንደንስ በኋላ ኦር ኢንዲፔንደንስ ፔሪየድ በኋላ ያለውን ጊዜም የዲፔንደንሲ ሜንታሊቲ ኦር ዲፔንደንሲ አቲቲዩድ ያለባቸውና ሀገራት ወይም ደግሞ ስቴት ናሽናል ኢንተረስት እንደዛ አይነት ካራክተር ያለው ናሽናል ኢንተረስት የሚመለከት ነው so this still depends on their ex-colonial status their national interest is still dependent on the ex-colonial status ex-colonial status ማለት ከዚህ በፊት ቀኝ ገዢዎች የነበሩ የነዛ ሀገራትን የዲፔንደንት ካንትሪስ ሀገራት ቀኝ ገዢዎች የነበሩ ማለት ነው ለምሳሌ አፍሪካ ከሆነ ፈረንሳይ ታስተዳድራቸው የነበሩ ሀገራት አሉ እንግሊዝ የወረረቻቸው ሀገራት አሉ ጣሊያን ኦር ጀርመን ኦር ቤልጂየም ሳምቲንግ እንደዛ አይነት ሀገራት የያዟቸው ሀገራት እነዛ ሀገራት ስቲል በነዛ ሀገራት ኤክስ-ኮሎኒያልስ የሚባሉ እነዛ የውጭ ሀገራትን በእነሱ ጥገኛ የሆነ ናሽናል ኢንተረስት ካላቸው ፎሬን ኢንዲፔንደንስ ክራይቴሪያ እንለዋለን ያላቸው ናሽናል ኢንተረስት so this kind of national interest heavily depends on the support of the outside power so የውጭ ሀገራት የውጭ ካፓሲቲ የውጭ ኃይሎች ወይም ደግሞ ሀገራትን ትብብር ቀጥታ ድጋፍ መሰረት ያደረገ ህልውና አላቸው so ህልውናቸው sometimes financial or technical support or assistance financial support military support ያለፈም even survivalቸው በዛ ዲፔንድ የሆነ ማለት ነው አጠቃላይ ህልውናቸውም በዛ outside powers dependent የሆነ national interest ያላቸው ሀገራት ማለት ነው however this kind of national interest ultimately may be faced with difficulties especially difficult to defend and promote
its own national interest so የራሱን ናሽናል ኢንተረስት እንደዚህ አይነት ሀገራት ናሽናል ኢንተረስታቸውን በብቸኝነት በራሳቸው አቅም በራሳቸው መተማመን እንዳያራምዱ ወይም ደግሞ እንዳይመሩ እንቅፋት ሊሆናቸው ይችላል ማለት ነው ሶ ምክንያቱም ጥገኛ የነበሩ ከጥገኝነት መውጣት ያንን ኃይል ያስቀመጠልህን ክራይቴሪያ ጥሰህ መውጣት ከባድ ሊሆን ይችላል ማለት ነው ሶ ከሌሎች ሀገራት ጥቅም ጋር ሊጋጩ ነው ማለት ነው አልቲሜትሊ ሶ ራሳቸውም ለመቻል በሚሞክሩበት ሰዓት ትልቅ ቻሌንጅ ሊገጥማቸው ይችላል ማለት ነው ስለዚህ ዲፊካልቲ አለው ማለት ነው ሶ ይህን አይነት ፎሬን ፖሊሲ በሌሎች ሀገራት ትብብር ወይም ደግሞ ድጋፍ የተመረኮዘ ወይም ደግሞ ዲፔንደንት የሆነ ናሽናል ኢንተረስት ነው ሶ ያን ናሽናል ኢንተረስት ዴፊኒሽኑ ፎሬን ዲፔንደንሲ ክራይቴሪያ ቤዝድ ያደረገ ማለት ነው ኦኬ however even though we have discussed about the different criteria but there are also controversies which criteria should be prioritized ስለዚህ የትኛው ክራይቴሪያ ነው ሞር አክሴፕታድ መሆን ያለባቸው ወይም ደግሞ ቅድሚያ መሰጠት ያለባቸው የሚለውን it is a debatable issue so ሪያሊስቶች እና አይዲያሊስቶች በሁለት ሳይድ የሚያደርጉት ዲቤት አለ እዚህ ላይ so realist international scholars ምላቸው they reject what the ideological the legal and the moral criteria because they support the pragmatic aspect ነው support የሚያደርጉ or pragmatic criteria የሚደግፉ እንደዛ አይነት አሳሶች ሪያሊስቶች ባለው actual situation international politics ላይ በአክቹዋል ፖለቲክስ ላይ ነው ዲፔንድ የሚሆነው ወይም ደግሞ ያንን ነው አናሊሲስ የሚያደርጉ ከዛ አንግል አይዲዮሎጂ ሌጋል ወይ ሞራል ክራይቴሪያ የሚደውን ለነሱ it is nonsense ነው ለነሱ ማለት ነው ትርጉም አልባ ነው ያንን እንዲከተሉ ብዙ አድቫይዝ ያደርጉም ለምሳሌ ሃንስ መርጋንቶ የተባለ አውተር ካየ ነው ወይም ደግሞ ቲንከር ካየ ነው he prioritized pragmatic criteria when defining national interest and employing foreign policy so foreign policy imply በሚያደርግ ወይም ደግሞ apply በሚያደርግ ወይም እንዲሁም national interest define በሚያደርግበት ዋና ክራይቴሪያው ምንድነው ማለት ነው pragmatic criteria ማስቀደም ይፈልጋል ያንን ማስቀደም ሀገራት ያንን ማስቀደም እንዳለባቸው አድቫይዝ ያደርጋል ማለት ነው ምክንያቱም for him national interest is pursuit of power national interest ማለት ለሃንስ ማርጋንቶ pursuit of power ነው the struggle for power ሀገራት ለፓወር የበላይነትን ለስልጣን በላይነትን የሚያደርጉት ክርክር ወይም ነው ግጥም ነው ወይም ደግሞ ኮምፒቲሽን ነው ከዚህ ውጪ ሌላ ካለ it is ideal not practical so persuasion of power ነው or pursuit of power ነው ዋና ሀገራት ማተር የሚሆንባቸው and power is a means for achieving and promoting the interest of state power ማለት ደግሞ የሀገራትን ህልውና የሀገራትን ኢንተረስት አቺቭ ለማድረግ ፕሮሞት ለማድረግ ዋነኛው መሳሪያቸው ተብሎ የሚታመን ነው በሪያሊስቶች አስተሳሰብ ምክንያት ማለት ነው so survival and security are the prime interest of states ለዚህ ደግሞ ፓወር አስፈላጊ ነው ህልውና እና ጸጥታ የሚባሉ የሀገራትን ጸጥታና ህልውና መሰረታዊ የሆነ ወይም ደግሞ ኦብጀክቲቭ የሆነ ፕሪንሲፕላቸው ነው ይህን ነው ማተራቸው ቅድሚያ የሚሰጡት ጉዳይ ለዚህ አስፈላጊ ብሎ የሚያምኑት ለዚህ ዋስትና አስፈላጊ ብሎ የሚያምኑት it is power so national interest defines in terms of ensuring survival and security of the state so national interest ማለት ወይም national interest በምን አንግል ነው ዲፋይን የሚያደርጉት ለሰርቫይቫል እና ከሰርቫይቫል ወይም ከህልውናና ከሴኩሪቲ አንፃር ነው የሀገራትን ሴኩሪቲና ህልውና አንፃር ነው ዲፋይን የሚደረገው ይሄ ደግሞ ኦብጀክቲቭ ፋክት ነው ለነሱ ለሪያሊስቶች it is objective any country can demand it የትኛውም ሀገር ይህን ነው መሰረታዊ እውነታው ወይም መሰረታዊ ህልውናዋ ሚስጥር የሚባለው የሀገራትን ይህንን የሰርቫይቫል እና የሴኩሪቲ ኢሹ ነው ዋና ፕራይመሪ ኢንተረስት የሚባለው ማለት ነው not justice and morality justice ማግኘት ወይም ደግሞ ሞራሊቲ ሞራል ፕሪንሲፕል ፎሎ ማድረግ ምናምን አይደለም ለሪያሊስቶች ማለት ነው survival and security የሚለው ዋና ኤሌመንታቸው ነው so the scope of national interest and their foreign policy should be proportional to their capabilities ለዚህ ሲባል ወይም ደግሞ በዚህ ምክንያት አድቫይዝ የሚያደርጉት ሪያሊስቶች ምንድነው ናሽናል ኢንተረስትን ፎሬን ፖሊሲን ምን መሆን አለበት ሀገራት ካላቸው አቅም ካላቸው ካፓቢሊቲ ፕሮፖርሽናል መሆን አለበት ተማጣጣኝ መሆን አለበት ኤግዛጀሬትድ መሆን የለበትም አክቹዋል መሆን አለበት as far as they are realist
they should fit with the ground with the facts on the ground መሬት ላይ ካለው ሀቅ ምን ማድረግ አለባቸው ከዛ ጋር መሰረት ያደረገ ወይም ያንን ታሳቢ ያደረገ foreign policy national interest ምንራቸው advise ይደረጋል ማለት ነው it should be achievable which means so prudence should be the virtue of leaders otherwise it is miscalculation for realists the prudence ማለት is something ጥንቃቄ መውሰድ ማለት ነው critical thinking based ያደረገ ማለት ነው so በሀገራት መካከል የሚደረግ ግንኙነት የውጭ ግንኙነት ወይም የውጭ ፖሊሲ ውሳኔዎችን ስምምነቶችን በሀገራት መካከል የሚደረጉ ስምምነት የን ሁሉ በምን አንግል ነው ማየት አለባቸው prudence ወይም በጥንቃቄ ማየት አለባቸው so ይሄንን የሊደሮቹን virtue or excellence skill መሆን አለበት ብቃታቸው መለያ መሆን አለበት ይሄ prudence የሚባለው ከዚህ ውጭ ከሆነ ግን miscalculation ያሰቡትን ኢንተረስት ማግኘት አይችሉም ሀገራት ተብሎ ይታመናል ማለት ነው ስለዚህ for Hans Morgan too moral and ideological visions may lead to chaos and destruction ስለዚህ ሞራል እና አይዲዮሎጂካል ቪዥንስ መሰረት ያደረገ ናሽናል ኢንተረስት ምናልባት የሀገራት መጨረሻቸው ወደ ቀውስ ወይም ደግሞ ወደ አመጽና ወደ ውድመት ሊያስከትላቸው ወይም ደግሞ ሊዳርጋቸው ይችላል ማለት ነው so a moral and ideological criteria advisable አይደለም ለሪያሊስቶች and a good diplomat የሚሉት እነሱ a good diplomat is a rational diplomat or it is a prudent diplomat ያን a diplomat ብቃት ወይ ነው competence of diplomat የሚለኩት if he is or if she is prudent diplomat so ያን good diplomat የሚሉት ምክንያቱም ለሪያሊስቶችን ትክክለኛ ዲፕሎማት የሚሉት ያን የዓለም ፖለቲካዊ የሀገራትን ግንኙነትን በጥንቃቄ የሚያይ ሳይንቲፊክ በሆነ አናሊሲስ ኮስት ቤኔፊት አናሊሲስ የሚሰራ merit እና demerit analysis የሚያደርግ ማለት ነው for idealists on the other hand for idealists they have strong belief in the relevance of legal ideological and moral elements idealists ደግሞ ቅድሚያ መስጠት የሚፈልጉት ወይም ደግሞ የትኩረታቸው ማዕከል moral legal እና ideological principle ወይም ደግሞ elements of national interest ነው የሚያሳስባቸው ማለት ነው specific actions and objectives of foreign policy are derived from general and moral as well as legal guidelines as well as principles ከመርሆ ከህጋዊ ጋይድላይን ወይ ደግሞ ማቀፍ ከሞራል ሪስፖንሲቢሊቲ ከዛ የሚቀዳ ነው ይሄንን የፎሬን ፖሊሲ ኦብጀክቲቭ የሚባለው የፎሬን ፖሊሲ ስፔሲፊክ አክሽን ፐርፐዝ ኤንድ ስትራቴጂ የሚባሉ ምን መሰረት ያደረግናቸው ሞራል ሌጋል እና መርህ ፕሪንሲፕል ከዚህ ጋር ኮንሲስተንት ወይ ደግሞ ኮንፊርም ማድረግ አለባቸው ይሄን so ከዚህ ውጭ ከሆነ it is devastating for them again so in not pragmatism but the legal ideological and moral elements are the key points or pillars in idealist national interest so national interest reflects the marriage of different criteria so የተለያዩ ክራይቴሪያዎችን ግምት ውስጥ ማስገባት መቻል አለበት national interest ወይም national interest እነዚህ የተለያዩ ክራይቴሪያዎችን ነጸብራቅ መሆን አለበት like legal moral and ideological criteria የምንላቸው የነዚህ marriage የነዚህ sum total ወይ ደግሞ combination ነው ማለት ነው የነዚህ combination ነው national interest የሚያስብለው በአይዲያሊስቶች መልክ it is not power or survival and the security of the state is not the primary interest it should be measured in terms of these elements in terms of legal moral እና ideological criteria ነው መታየት ያለበት የሚል አርጊመንት አላቸው so they believe on the prevalence of common problems of human beings so በአጠቃላይ በሰው ልጆች የጋራ ፕሮብሌም የሚባሉ የጋራ ኢንተረስትስ የሚባሉ የጋራ ቫልዩ የሚባሉ በዛ ላይ ነው ትኩረት ማድረግ የሚፈልጉት ማለት ነው ናሽናል ኢንተረስቱ እዛ ላይ ማዕከል ያደረገ መሆን አለበት common problems of human being ያን አድሬስ ማድረግ የሚችል ሰዎችን ጉድዊል ወይም ደግሞ ይሄ ኮኦፐሬቲቭ መሆን አለበት mutual interest or integration and interdependent ያን ዲቨሎፕ ማድረግ የሚችል መሆን አለበት ናሽናል ኢንተረስቱ so states no longer be viable actors in addressing cross-cutting problems by themselves
ሌላኛው የአይዲያሊስቶች ኪ ቲንኪንግ የሚባለው ስቴት ብቸኛ አክተር መሆኗ የምትቀጥልበት ዓለም ላይ አይደለንም። የሌሎችን አክተሮችን ኢንጌጅመንት የምንፈልግበት ሰዓት ነው። ምክንያቱም ክሮስ ካቲንግ ወይም ደግሞ ክሮስ ቦርደር ፕሮብሌምስ ሞር ማልቲፕሊኬትድ የሚሆንበት ታይም ላይ ነው ያለ ነው። ካለው ግሎባላይዚንግ ወርልድ ስቴት ብቻ አክተር ሆኖ የሚቀጥልበት እድል ያከተመ ይሄዳል ማለት ነው። ይህንን ኤገነስት ሪያሊስቶች ነው። ሪያሊስቶች ስቴት ብቸኛው አክተር ወይም ደግሞ ዋና አክተር ሆኖ የሚቀጥልበትን ኢንተርናሽናል ፖለቲክስ ውስጥ ነው ያለ ነው ይላሉ። አይዲያሊስቶች ግን ኖ፣ የስቴቶችን ሚና እየቀነሰ የሚሄድበት ሁኔታ ነው። የሌሎችን አክተሮችም ፓወር እየጨመረ፣ ስለዚህ ሌሎች አክተሮችም ፓርቲሲፔሽን የምንፈልግበት ወይም ደግሞ አስፈላጊ የሚሆንበት ዓለም ላይ ነው የምንገኘው። ስለዚህ የሀገራትን ሚና ብቸኛው አክተር መሆን አይችልም። ደግሞ ሀገራት ብቸኛ አክተር ሆኖ የሚቀጥልበት ታይም ያበቃል የሚል አርጊመንት አላቸው ማለት ነው። ስለዚህ አክተሮችን ብዛት ሰፋ አድርጎ ማየት ይፈልጋሉ። ያንን የኮምባይኔሽን ኦፍ ዲፈረንት ክራይቴሪያ ኢንጀጅ ማድረግ መቻል አለበት ናሽናል ኢንተረስት ይላሉ ማለት ነው። when come its priorities national interest have different priorities, especially 3 priorities of national interest: core interest, secondary interest እና periphery interest እንላቸው ናቸው። core interest እንላቸው it is the survival of the state ነው፣ በጣም ወሳኝ የሚባለው primary interest። secondary interest እንለው prosperity of state፣ የኢኮኖሚ ዴቨሎፕመንት ፍላጎት፣ የመበልጸግ የማደግ የመልማት ፍላጎት ማለት ነው። ከዚህ ውጭ ያሉ ሌሎች periphery interest እንላቸዋለን። ከዚህ ውጭ ያሉ ሌሎች periphery interest or other issues እንላቸዋለን ማለት ነው። ሌሎች ኢሹዎች፣ ከዚህ ውጭ ያሉ ኢሹዎች፣ ሌሎች ኢሹዎች they are part of the periphery interest። በፕራዮሪቲ ደረጃ ካስቀመጥ ነው በዚህ ይቀመጣሉ። then national interest is not static or not unchanging. national interest is changeable, so time through a regime or a type of regimes ከስርዓት ይለያያል። ከሀገር እንደ ፖለቲካ ካልቸሩ፣ እንደ እድገቱ፣ እንደ ኢኮኖሚና ማህበራዊ እንዲሁም ፖለቲካል ካልቸር ይለያያል ማለት ነው። ለናሽናል ኢንተረስት ያለን ትኩረት ወይም ደግሞ ዴፊኒሽን ይለያያል። it is not static. events within the country are factors. የሀገር ውስጥ ያሉ ኢቨንቶች ዲቨሎፕመንትስ በጣም ወሳኞች ናቸው ማለት ነው ለዚህ ዳይናሚክስ ማለት ነው። this can change people's opinion about what is in the national interest. ስለ ናሽናል ኢንተረስት ያላቸውን አመለካከት ወይም ደግሞ የስኮፕና ኮንቴንቱ ሰዎች እዛ ላይ ያላቸው አመለካከት በሀገር ውስጥ ባለው ነባራዊ ሁኔታ ይቀየራል ማለት ነው። for example, we have differing views of national interest here. Take 2 examples or exemplary countries. One Canada, the other will be China. የቻይና እና የካናዳ ናሽናል ኢንተረስት ልዩነት ለማየት ያህል ለምሳሌ many Canadians take pride in Canada's reputation as a nation of peacekeepers. ብዙ ካናዳውያን ኩራት የሚሰማቸው ወይም የናሽናል ኢንተረስት ሆኖ የሚሰማቸው እነሱ ያላቸውን ለሰላም ማስከበር ዓለም ሰላም ማስከበር ያላቸውን ቫልዩ ያላቸውን ኮንትሪቢዩሽን ወይም ያላቸውን አመኔታ ማለት ነው። ያን በማመን ያንን ኤሌመንት እንደ ናሽናል ኢንተረስታቸው እሴት አድርጎ ይወስደታል ማለት ነው። their course of action may depend on whether or not it promotes peace in the world. እያንዳንዳቸው የግንኙነት የሀገራትን ግንኙነትና የፎሬን ፖሊሲ ኦብጀክቲቭስ ድርጊታቸው የዓለም ሰላም ያስከብራል ወይስ አያስከብርም። ናሽናል ኢንተረስታቸው ከሰላም ጋር የተያዘ ነው ማለት ነው። ኢንተርናሽናል ፒስ ወይም ደግሞ ከግሎባል ፒስ ጋር የተያዘ ኢንተረስት አላቸው ማለት ነው። ያንን እንደ ትልቅ ልዩ ቫልዩ አድርገው ይወስዱታል ወይም ደግሞ ኦብጀክቲቭ ኦፍ ናሽናል ኢንተረስት አድርገው ይወስዱታል ማለት ነው። the other one on the opposite side is China. In case China's government believes that strong military is essential for the survival and security of the state. እዚህ ላይ ነው ትልቅ ብሊቭ ያለው ወይም ደግሞ ሴንትራል ፎከሱ ሚሊታሪ ስትሮንግ ሚሊታሪ ቢልድ ማድረግ ማለት ነው። ይህን ደግሞ ቻይናስ ሚሊታሪ ሜት ኢዝ ሚን ቱ ሴፍጋርድ ኢትስ ኦን ሴኩሪቲ ስቴቢሊቲ። የቻይና ሴኩሪቲ እና ስቴቢሊቲ ሰላም ማስከበርና ጸጥታ ትልቅ ሚና ያለውን ሚሊታሪው ነው ወይም ደግሞ ሴፍጋርድ መስጠት የሚችለው ይህ ሚሊታሪ ኢንስቲትዩሽን ነው።
ይህንን ተሞክሮ ከኮልድ ዋር ሆስታይል ኤሌመንትስ ጋር ድራይቭ ያደረጉት አስተሳሰብ ይመስለኛል። ሶ ኢት ኢዝ ሚን ቱ ዲተር ዘ ሆስታይል ኤሌመንትስ ኦፍ ዘ ኮልድ ዋር ሜንታሊቲ who attempt to threaten China's national interests with force. ሶ ያን አይነት ሜንታሊቲ ያላቸው ስቲል ያን አስተሳሰብ ያላስወገዱ ሀገራት ወይም ፖሊሲ ሜከርስ ያንን እንደ ዲተራንስ ይጠቀሙበታል ማለት እንደ ማስፈራሪያ ማለት ዲተር ማለት በሚሊታሪ ቪው ወይም ሚሊታሪ ኢኩፕመንትን እነዚህ ሀገራትን እንዲጠነቀቁ ማድረግ ወር እንዲሰጉ ማድረግ ወይም እንዲቆጠው ከእንቅስቃሴ ከእርምጃ ከምንም አይነት ሆስታይል አክቲቪቲ እንዲቆጠው የማድረግ ፓወር ሪፍሌክሽን ማለት ነው። ፓወር አቅምህን ማሳየት ቪው ማድረግ ያን ለማድረግ ይጠቀሙበታል። ሶ ስፔሻሊ those who threaten China's national interests with force የቻይና ናሽናል ኢንተረስት በኃይል ለማስፈራራት ወይም ደግሞ ትሬት መፍጠር ለሚፈልጉ ሀገራት በተለይ ይህንን ተቋም ወይም ደግሞ ሚሊታሪ ስትሬንግነስ እንደዋና አስፈላጊ ናሽናል ኢንተረስት ኤሌመንት አድርገው ይወስዱታል ማለት ነው። ሶ ምን ያህል ልዩነት እንዳለ በሀገራት መካከል የናሽናል ኢንተረስት አንደርስታንዲንግ እና ኤሌመንት ስኮፕ ሚኒንግ ምን ያህል እንደሚለያይ በእነዚህ ሁለት ሀገራት ብቻ ማየት እንችላለን። አንዱ ለሚሊታሪ ስትሬንግስ ትልቅ አመኔታ ያለው ወይም ደግሞ ትልቅ ዲፔንደንሲ ያለው ሀገር ነው ሪሌይ የሚያደርግ ነው። አንዱ ደግሞ ለወርልድ ፒስ ትልቅ ቫልዩ አድርጎ የሚወስድ ሀገር እንዳለ ይህን ምን ያህል እንደሚለያዩ ሀገራት ያሳየናል ማለት ነው። ሶ ፋይናሊ ዊ ሃቭ ሰልፍ አሰሲንግ ኤክሰርሳይዝ ኦር ኮሽንስ እስካሁን ዲስከስ ያደረግናቸው በጥያቄ መልክ አሰስ የምናደርግበት ታይም ላይ እንገኛለን ማለት ነው። ሶ the first question is how has national interest shapes foreign policy? national interest እንዴት ነው foreign policy ሼፕ ማድረግ የሚችለው ወይም ደግሞ በናሽናል ኢንተረስት እና በፎሬን ፖሊሲ ያለውን ኮሪሌሽን ግንኙነት እንዴት ኢንፍሉዌንስ እንደሚደራረጉ ለመግለጽ ያህል ነው። ይህንን further our discussion ሄዳችሁ ማየት የሚገባችሁ ጥያቄ ነው ማለት ነው። Other one is discuss whether there is any single superior criteria for determining national interest of states. If there is, explain how. So and single የሚባል superior criteria national interest define የምናደርግበት criteria አለ ወይ ነው። አንድ ሲንግል የሆነ so universally ወይም ደግሞ absolutely objective በሆነ ምንስ አንድ ክራይቴሪያ ከሁሉም ይሻላል ወይም ደግሞ superior criteria ብለን የምናምን ከሆነ እንዴት ሊሆን ይችላል ይህን ኤክስፕሌን አድርጉት ይላል። ሶ እነዚህን ዋናነት ዲስከሽናችን ላይ ወይም እዚህ ሌክቸር ያደረግነውን ኮንሴፕት ቤዝድ አድርጋችሁ የምትመልስ ነው። ከዛ በላይም እንድታስቡ እና ዲስከስ እንድታደርጉ የሚያደርጉ ጥያቄ ናቸው። እስካሁን የተረዳችሁት ነገር በጥያቄ መልክ ራሳችሁን ለመፈተሽ ይጠቅማችኋል። በዚህ ቪዲዮ በዚህ ኮንቴንት ላይ ጥያቄ ይሁን ወይም መስተካከል ያለባቸው ኢሹዎች ወይም ደግሞ ማንኛውም ሀሳብ ካላችሁ ኮሜንት ሴክሽን ላይ ጽፉልን እንችላላችሁ። ይህንን ቪዲዮ ሌሎች ላላዩት እንደዚህ አይነት ቪዲዮ የሚፈልጉ ሌሎች ካሉ ሼር እና ላይክ እያደረጋችሁ አድርሱላቸው። ለዛሬ የነበረን ርዕስ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ እዚህ እናበቃለን። እስካሁን የነበረን ቆይታ በጣም እናመሰግናለን። መልካም ቆይታ